በኦሮሚያ ክልል በሰላም መደፍረስ ምክንያት ከቤት ንብረታቸው የተፈናቀሉና ንብረት የወደመባቸውን ዜጎች ለማቋቋም እየተሠራ መሆኑ ተገለጸ። በክልሉ የተለያዩ ቦታዎች ከአርቲስት አጫሉ ሁንዴሳ ግድያ ጋር ተያይዞ የበርካታ ዜጎች ንብረት ወድሟል። ይህንን ተከትሎም የክልሉ መንግስት ተጎጂዎችን ወደ ነበሩበት ለመመለስና ለማቋቋም ከህብረተሰቡ ጋር እየሰራ እንደሚገኝ የኦሮሚያ ክልል የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ገረመው ኦሊቃ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ምንም አማራጭ ለሌላቸው እኛም በክልልና በፌደራል ደረጃ ፈጥነን ቢያንስ ፕላስቲክ ሺት፣ ፍራሽ፣ ብርድ ልብስ፣ ሌላም እንዲደርሳቸው ሁሉ እርዳታ ተደርጓል። ያ ብቻ አይደለም፣ ምግብ ነክ የሆኑት ወደ 12 አይነትና ከዛ በላይ መንግስት ራሱ ፈጥኖ ነው የደረሰ። በጣም ችግር ነው የተባለ ራሱ በመከላከያ ታጅቦ እንኳ ፈጥኖ እንዲደርስ ነው የተደረገ ማለት ነው። ከዛ በኋላ ግን ህዝቡ እየተረባረበ አሁን ወደ ቀድሞ ቀያቸው እንደመለሱ የማድረግ ስራ ሰርቷል። ይሄ እንግዲህ ቀጣይነት አለው። ሙሉ በሙሉ ለማቋቋም ወደ ነበሩበት ለመመለስ ያው እንደምታውቀው የተለያዩ ተቋማት፣ የሃይማኖት ተቋማትም፣ ባለሀብቶችም ሁሉም ተረባርቦ አሁን እስካሁንም እያገዙ ስለሆነ ያንን መስመር አስይዘን ወደ ነበሩበት እንደመለሱ ወደ ነበሩበት ስራቸው እንደመለሱና እንዲሰሩ እንዲቋቋሙ የማድረግ ስራ ደግሞ አሁንም እየተሰራ ነው። ከዚሁ የጸጥታ መደፍረስ ጋር ታይዞ ጉዳት የደረሰባቸውን የኢንቨስትመንት ተቋማትን መልሶ ለማቋቋምም የተለያዩ ስራዎች እየተሰሩ ይገኛሉም ብለዋል። ሚቀረው ምንድነው? የሚጎላቸውን ነገር ያያየን ያንን ክፍተት መሙላት ነውና ይሄንን እንግዲህ በመናበብ በዞን ላይ በወረዳ ላይ ያለው በዚህ ለዚህ የተቋቋመ ኮሚቴ ከክልል ጀምሮ ስላለ ይሄንን እንሰራለን። በተጨማሪ ባለሀብቶች፣ ኢንቨስተሮች፣ ሌሎችም ጉዳት ተደረሰባቸው አሉና እነኚህ ሁሉ ተለይቶ በመንግስት ደረጃ እንደየጉዳቱ መጠን እየታየ አስፈላጊው ድጋፍ እንዲደረግ እየተሰራ ነውና ያንንም በቀጣይነት መስራት፣ ምክንያቱም ለአካባቢው ልማት ነውና የስራ እድል ፈጠራም ስለሆነ ያንን መልሰን ወደ ነበረበት የመመለስ ስራም እንዲሰራ እየተደረገ ነው። በሌላ በኩል በክልሉ የሚያጋጥሙ ተፈጥሯዊም ሆነ ሰው ሰራሽ አደጋዎችን ለመከላከል የተለያዩ ስራዎች እየተሰሩ እንዳሉ ምክትል ኮሚሽነሩ አስታውቀዋል። ባሌ ላይ፣ ጉጂ ላይ፣ ቦረና እንዲሁም እዚህ ማዕከል ላይ ለምሳሌ በጎርፍ በሌላ በምዕራቡም እንደዚህ ችግሮች ያሉበት ቦታ ሁሉ እየደረስን ነው ማለት ነው። ግን ምንድነው በአንድ ጊዜ ብዙ ችግሮች ቢከሰቱ ቅደም ተከተል እናስቀምጣለን። የትኛው ነው ቅድሚያ መድረስ ያለብን እያልን ቅደም ተከተል እያስቀምጥ በሱ ልክ አሁን እንዳልኩ በክልልም በፌደራልም እንዲደርሱ ይደረግና ያንን በቀጣይም ደግሞ ያልደረስን ቦታ እንዲሁ እየለየን በዚህ ሂደት እያስተካከልን ህብረተሰቡ ተረጋግቶ እንዲኖር የማድረግ ስራ እንሰራለን ማለት ነው።